የዛምቢያ መንግስት በቅርቡ እንግዲህ በሁለት ግብረ ሰዶማውያን ወንዶች ላይ የ15 አመት የእስራት ቅጣት አስተላልፏል ፍርድ ቤቱ። ይህንን በመቃወም በዛምቢያ የአሜሪካ አምባሳደር የሆኑት ዳንኤል ፉቴ ይህንን ጉዳይ ኮንነው ተናግረው ነበርና በዛም ንግግራቸው የዛምቢያው ፕሬዝዳንት ኤርጋን ሉንጉ ማስጠንቀቂያ እንደሰጣቸውና የአሜሪካውን አምባሳደር ከዛምቢያ ለማባረርም እንዳስፈራሯቸው ተናግሯል። ይህ ጉዳይ የሚገርመው ማለት እንግዲህ በዛምቢያ ውስጥ ልክ እንደ ሌሎች እንደ ብዙዎች አፍሪካን ሀገራት ግብረ ሰዶማዊነት ወንጀል ነው። የግብረ ሰዶማዊነት በተለይ በብዙ የአፍሪካ ሀገራት ወንጀል ነው። በዚህ ይህንን ጉዳይ ላይ የተለያዩ ቪዲዮ ሰርተናል። ያንን ወደ ኋላ ሄዳችሁ ማየት ትችላላችሁ። በተለይ በኬንያም በዛምቢያም በኢትዮጵያም በተለያዩ የአፍሪካ ሀገራት በታንዛኒያም ይህ ጉዳይ በሃይማኖት ብቻ ሳይሆን የሚወገዘው በአገር ደረጃም በመንግስት ደረጃም ወንጀል የሚታይ ጉዳይ ነው። ታዲያ እንግዲህ እንደምታውቁት በአሜሪካም ይሁን በአውሮፓ እና ሰለጠነን በሚሉ አገራት ይህ ጉዳይ ማለት ልክ እንደ ሰብአዊ መብት ታይቶ ለነዚህ ዜጎች የሚከራከርላቸው ሰው አለ። ልክ እንደ ሰብአዊ መብት ነው መብታቸው ነው የፈለጉትን ማድረግ ይችላሉ ብለው የሚሉ አሉና አንድ እዚህ ጋር አሁን ዛምቢያ ላይ የሚያስገርመው ነገር ምንድነው? ይህ የግብረ ሰዶማውያን ላይ የወጣው ህግ ማለት ነው ግብረ ሰዶማውያንን የሚከለክለውና የሚያስረው ህግ የወጣው እንግሊዝ በቅኝ ግዛት ይዛት በነበረ ጊዜ ነው ዛምቢያን ይህ ህግ የወጣው። እና የህግ እስካሁንም አለ። ያ ማለት ምንድነው በታሪክም እንደሚታወቀው በተለያዩ የዓለም አገራት ይህ ጉዳይ እንደ ወንጀል ይቆጠር ነበር። እንደውም ከእንግሊዝና በእንግሊዝና በአሜሪካ ግብረ ሰዶማውያን ተገደው የሆነ መርፌ እንዲወጉና ያንን ባህሪያቸውንም ሊያስተዋቸው ይችላል ተብሎ የታሰበ መርፌ እንዲወጉ ይደረጋል። በዛም አንድ እንደ ሆስፒታል ነገር ባለ ቦታ ተቀምጠው ለብዙ ወራት ያንን ተከታትለው እንዲሻላቸው ያደርጓቸው እንደነበር በታሪክም በመጽሐፍም በፊልምም በሁሉም ቀርቧል። እውነተኛ ታሪክ ነው። እንግዲህ በአሁኑ ሰዓት እነሱ ተገደው ሊቀበሉ የቻሉበት ምክንያት በዓለም ላይ እጅግ ትልቅ ተጽዕኖ ፈጣሪ የሆኑ በሀብትም በስልጣንም ከፍተኛ ደረጃ ላይ ያደረሱ ግብረ ሰዶማውያን በዓለም ላይ ስላሉ እነሱ መብታቸውን ለማስከበር ጥረት በማድረጋቸው እነዚህ ትልልቅ ሀገራት በእነሱ ስር በመውደቃቸው ምክንያት ይህ ነገር እንደ ወንጀልም መታየቱ ቆሞ ከዛ አልፎ ትልቅ በአሁኑ ሰዓት እንደውም እንደ ግብረ ሰዶማውያን በተለይ በአውሮፓና አሜሪካ ሀገራት ትልቅ መብት ያለው የፈለገውን የሚያረግ በዛ ስም ብዙ ለራሳቸው የሚሆን ነገሮችን የሚፈጽሙ ብዙ አሉ። ከዛም አልፎ እንደውም አሁን ክርክሩ ከግብረ ሰዶማውያንነት ዘሎ ወንድ ወደ ሴት መቀየር ይችላል፣ ሴት ወደ ወንድ መቀየር ይችላል፣ ህፃን ልጅ የፈለገውን ጾታ መምረጥ ይችላል፣ አምሮ እስኪያዞር ድረስ የማይሆን አይነት መንገድ ውስጥ ነው የገቡት። ታዲያ እነዚህ ሰዎች ከራሳቸው አልፈው እንግዲህ በድህነት ላይ ያሉ የአፍሪካ ሀገራትን መጫን ይፈልጋሉ። እንግዲህ ባለፈው መታስተውሱት ነው ኢትዮጵያ ውስጥም እንደዚሁ አንድ የግብረ ሰዶማስ ጎብኚ ድርጅት ሊመጣ ብሎ በህዝቡ ባሰማው ተቃውሞ ሐሳባቸውን ቀይረው ለደህንነታችን ብለው ተተውታል። እንደዚህ አይነት ሀገራት ውስጥ ዛምቢያም አንዷ ነች። እንግዲህ የዛምቢያው ፕሬዝዳንት ኤድጋር ሉንጉ የፌስቡክ ፔጁ ላይ ያለውን ፎቶዎቹን በትመለከቱ እጅግ በጣም እንግዲህ የሃይማኖተኛ ሰው እንደሆነ ይታያል። እንደውም በጣም በሚገርም ሁኔታ የመጽሐፍ ቅዱስ ጥቅሶችን
ነው የሚያጋራው እንግዲህ ለተከታዮቹም ለሚመራቸው ህዝቦች ሁሉ እና በፎቶቹ ላይ እንደምታዩትም ሲጸልይ ብዙ ጊዜ ተነስተው ይለጥፋል እና ይሄ ሰውዬ በህግ ብቻ ሳይሆን በሃይማኖትም ደረጃ የሚቃወመው ነገር በመሆኑ ነው ይሄንን ነገር እንትን ያለው እና በራሳችን እንግዲህ ይሄ እንደ ሏላዊነት ነው የሰውዬ እንግዲህ አንድ ሀገር የፈለገው ነገር ያደርጋል ሲያደርግ ግን የትልልቅ መንግስታት ተጽዕኖ በገንዘባቸው ስለሆነ የፈለግነው ማለት እንችላለን ብለው ያስባሉና ያንንም ማድረግ እንደሌለባቸው ነው ለዚህ ትልቅ ማሳያ የሚሆነው እንግዲህ ሳውዲ አረቢያ ነች በነገራችን ላይ ሳውዲ አረቢያ እጅግ በጣም ሀብታም ሀገር ናቸው በተረፈ ግን ሳውዲ አረቢያ ውስጥ ብዙ አይነት የሰው መብት ጥሰት የሚካሄድባት ሀገር ሆና ሳለ የትልልቅ ሀገራት ሁሉ ግን ድምጻቸውን ጸጥ ብለው አንድም ነገር አይናገሩ ምክንያቱም ገንዘብ ስላላቸውና ደሃዎች አገሮች ላይ ነው የሚበረቱት እና ኤድጋር ፕሬዝዳንት ኤድጋር ሉንጉ ሊደንደቅ ይገባዋል በእኛ ሀገር ህግ በእኛ ሀገር ህግ ላይ ልገባችልም ብሎ ነው ይሄን ሰውዬ እንግዲህ እናባረራለን ብሎ ያስፈራራው ስለዚህ ጉዳይ የተጠየቁት እንግዲህ የዛምቢያው ፕሬዝዳንት ሚስተር ሉንጉ በለስካይ ስፖርት በሰጡት አንድ እንግዲህ አስተያየት ምን ብለዋል እንስሳት እንኳን አያድርጉትም ታዲያ ለምንድን ነው እኛ ተገደን እንድናደርገው እኛ እንድናደርገው ራሳችንን ምናስገድደው በጣም ጎበዝ መሆን ስለፈለግን ነው መሰልጠን መስሎን ነው ያደግን መስሎን ነው ምንድን ነው ምክንያቱ ብሎ ይጠይቃል የዛምቢያው ፕሬዝዳንት እና ባለፈው ሰኞ ለት ነበር እንግዲህ ፕሬዝዳንት ሉንጉ የአምባሳደሩን ቅሬታ አምባሳደሩ እንግዲህ ቅሬታ ያቀረበው ምን ብሎ ነው ይሄንን ነገር እንድታስቡበት እነዚህን 15 አመት የተፈረደባቸውን ግብረሰዶማውያን ጉዳይ እንዲታይና ህጉንም እንድትቀይሩ የሚል አይነት እንግዲህ አስተያየት ሰጥቶ ነው በዚህ አስተያየት ላይ ፕሬዝዳንት የዛምቢያው ፕሬዝዳንት የሰውየውን ጉዳይ ሙሉ ለሙሉ ለፕሬዝዳንት ትራምፕ አድሚኒስትሬሽን ለፕሬዝዳንት ትራምፕ አመራር እንደሚያሳውቁ እና ቅሬታም እንደሚያቀርቡ ተናግረዋል የፕሬዝዳንቱም እንግዲህ ንዴት በዛምቢያ የውጭ ጉዳይ ሚኒስትሩ ጸባርቋል የውጭ ጉዳይ ሚኒስትሩ ይህንኑ ጉዳይ የዛምቢያን ህገ መንግስት የመጣስ የመጠየቅ አይነት አርገን ነው እናየው በዚህም ምክንያት እንግዲህ አምባሳደሩ ይሄን በመናገሩ ዛምቢያ ውስጥ የሚገኙ ዜጎችም እጅግ በጣም ተበሳጭተው ይህ የአሜሪካ አምባሳደር ላይ የተለያዩ የማስፈራሪያም የዛቻም ጽሁፎች ሲያቀርቡባቸው ስለቆዩ እንግዲህ ይህ አምባሳደር የወርልድ ኤድ ቀን ላይ ሊያቀርብ የነበረውን ፕሮግራም እንዲሰርዝ ተገዷል ለራሱ ደህንነት ሲባል ዳንኤል ፉቲ አምባሳደሩ እንደሚለው ይህንን ጉዳይ እና ይህንን ጥላቻ በመስማቴ በጣም ደንግጫለሁ እንግዲህ ይህንን ነገር የሚያደርጉት በክርስትና ሃይማኖት ስም ነው እነዚህም ትንሽ የዛምቢያ ውስጥ ያሉ ትንሽ ቁጥር ያላቸው ሰዎች ናቸው ብሏል ይህም እንግዲህ በእነሱ ዘንድ በጣም ነው ያስቆጣቸው የዛምቢያን እንግዲህ ህግና የዛምቢያን ህገ መንግስት ተጻራሪ የሆነ ነገር ተናግሯል የተባለውንም አልቀበልም ብሏል ይህ በጣም የሚገርም ታሪክ ነው እንግዲህ ብዙ ጊዜ በገንዘብ በብድር የሚንቀሳቀስ አንድ ደሃ የአፍሪካ ሀገር እንደዚህ አይነት ጠንካራ ነገር የማድረግ እንትናቸው አናሳ ነው ታዲያ በዛ ምክንያት ነው እንግዲህ የዛምቢያው ፕሬዝዳንት ሚስተር ሉንጉ ተደናቂ የሚያደርጋቸው ምክንያቱም በመጨረሻ ሁላችንም ባዶ ኪሳችንን ነው መሬት ውስጥ የምንገባው ያ መሬቱ ስንገባ እና ስንሞት ስንቀበር ዲግኒቲያችንን ራሳችንን ንጹህነታችንን ሃይማኖታችንን መራሃችንን ይዘን ነው የምንቀበረው ወይስ የሸጥነውን ማንነታችንን የሚለውን ነው የሚያሳየው እንግዲህ ተርበው ብኖር ይሻላል እንደዚህ አይነት ነገር ከማድረግ እና በጣም የሚደነቅ አተገባበር ነው ያሳዩት እንግዲህ ይህን ታሪክ እናጋራችሁ ብለን ነው ስላዳመጣችሁ እናመሰግናለን
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።